እኔ ደስ እረፍት ካለኝ ድሮም እሰራላታለሁ ጸጉሯን። ድሮም እኔ ጸጉሯንም እሰራላታለሁ። ሲመቸኝ ልብሷንም አጥላታለሁ። እሷም ደግሞ ለእኔ ያው ያለ የሌላትን ታደርግልኛለች። ያለ የሌላትን ታደርግልኛለች። ምንም ለእኔ የምትከለክለኝ ነገር የለም። እና ያው ያለችኝም እሷ ናት። ለእኔም እሷም ያለዋት እኔ ነኝ። እንግዲህ በዚህ መሰረት በጣም ደስ የሚል ህይወት እያሳለፍ ነው። የእውነት የእውነት እኔ ጣፋጭ ህይወት ያሳለፍኩት ከትዳር በኋላ ነው። ከትዳር በኋላ ነው የሚገርም ህይወት ማሳለፍ የጀመርኩት ማለት ነው። ብቻዬን ተስፋ የመቁረጥ ስሜት ምን አይነት ያ ስሜት አለ። አሁን እንኳን ይህንን ላረግ ልብስ የራሱ ዛሬ የለበስኩትን ነገር ደግሞ ምንም አይነት የገቢ ምንጭ አልነበረንም። እና ያው ያንን ሊስትሮ ሰራለው እኔ ያልሆነ ቦታ ውል ነበር እሷ ሳላገባ። ከዛ ወደ ትዳር እሷን ሳገባ ግን ወደ ትዳር ስመጣ ያጎደለችብኝ ነገር የለም። ይልቁን ያገኘሁትን በአግባቡ እጠቀማለሁ። እንዴ ቀና በይ እንጂ ይቅርታ አውቄ ነው ይቅርታ። እና እውነት ለመናገር እንደዚህ የሆንኩ ሰዓት እንኳን አይደለም እንደሱ አይነት እንደው በፍጹም ትዳር የምኖራለው ወደ ያለውም እንደው ፈጥራለውም አላልኩም። እንደው የሆነ ሰዓት በቃ ተስፋ ቆርጬ ከሰው በታች እንደሆንኩ ራሴን የማስበው ከሰው በታች እንደሆንኩ ነበር። ግን ያው አገኘው በአጋጣሚ ያገኘው አሁን እንኳን አይደለም እንደው እንደሱ ያለ ምንም አገኛለሁም አላልኩም ነበር። እና ከጠበቅኩት በላይ ነው ያገኘሁት። ከጠበቅኩት በላይ ያው እናት የሆነ ሰው ነው ያገኘሁት። ብታይ በጣም በጣም ደስ የሚል ነገር ነው። እናት እንግዲህ እናቴን ከተለየኋት 12 ዓመት ሆኖኛል። ያው እኔ እናቴ ናት ብዬ የማስበው ያው ይች ናት። እሷ ለእኔ በጣም እጅግ እጅግ የሆነ ከምልህ በላይ ነው። ከምነገር ከቃላት በላይ ምን ብዬ ለውራ እጅግ በጣም የተለየ ከባድ ዋጋ ከፍላለች ብል ምንም አጋነን አይሆንብኝም። እና ሰው እንግዲህ እኔ ማንኛውም ሰው ከዚህ በላይ የዚህን ሩብ ያደረገልኝ የለም። ከተፈጠርኩ እናቴ ከፈጠረች ጀምሮ ህይወቴም ኑሮዬም የተመሰረተው በዚህ ነው። የመጨረሻ በለ ለአንድና ለመጨረሻ ጊዜ እና እጅግ ያለ ቦታ በጣም ሰፋ ያለ እዛ ያለ ነው። የእሷ ነገር ለመናገርም ይከብደኛል፣ ለመናገር ማለት ነው። እሱ ባይኖር ህይወቴ ሁሉ የሚጠፋ ይመስለኛል። ግን በጣም ነው የምወደው፣ በጣም ነው የማፈቅረው። በቃ ውድ ባለቤቴ ነው። ስለዚህ እንግዲህ ለእሱም እግዚአብሔር እድሜና ጤና ይስጠው። ልጆቻችን እንግዲህ አብረን አስተምረን አብረን ለቁም ነገር እግዚአብሔር እስከሚያበቃለን እንግዲህ እግዚአብሔር እስከፈቀደ አብረን እንግዲህ እንኖራለን። ፈጣሪ አብሮ ያኑረን እስከ መጨረሻው ድረስ አሜን። ልጆቻችን ለማሳደግ ያብቃል። አሜን። እሄዳለሁ አቦር ተሻግሬ ያችን ጉብል ሸጋ አያታለው ዲሪ በሹሩባዋ ዛጎል ያሰረችው ማሽላ ጠባቂ አረር ላይ ያለችው ድሬ በመሰረት ይቅርታ ሞገስ አበባው እባላለሁ። የመጣሁት ከወሎ ክፍለ ሀገር ነው። ያው የመጣሁበት ምክንያት ደግሞ ያው እንደዚህ እግሬ አካል ጉዳተኛነት ሲከሰትብኝ በተወለድኩ በ18 ዓመቴ ነው እንደዚህ አካል ጉዳተኛ የሆንኩት። ከዛ ወደ አዲስ አበባ መጣሁ። እዛ ቤተሰብ አልተመቸኝም ነበር። አሁን እግዚአብሔር ይመስገን ያው እቺ ሊስትሮ ምልኝ ብዬ እየሰራሁ አንድ 10 ዓመት አስቆጥሬ ያለው አዲስ አበባ ከመጣሁ ትዳር መሰረትኩ። የተወሰነ ከቆየ በኋላ ትዳር መሰረትኩ። ከዛ ልጆቹ ልጅ አሁን እየኖርኩ ነው። እንግዲህ ያው ቋሚ ስራ ባይኖረኝ ማለት ነው ሊስትሮ እየሰራው ሊስትሮ በመሰራ ሰዓት ከሆነ ጓደኛ ችግር የሆነ ጓደኛ የነበረ የኔም የሷም ጓደኛ ነበሩ። ከዛ ትመጣ ነበር ሰው ቤት እየሰራች እያለ በዛ መሰረት ድንገት ስልክ ተለዋወጥን። አጋጣሚ ስልክ ተለዋወጥን። በዛው ስንደዋወል ከተወሰነ ጊዜ በኋላ ወደ
ቤት ተከራይቼ ወደ ትዳር ተጠቃለልን። ያው እሷም በወቅቱ እየሰራ የታገዘ እየሰራን እየተጋገዝን አሁን ያው እዚህ ደርሰናል ማለት ነው። እንዴ ያው የተወሰነ ጊዜማ አንገራግራለች። ያው ሴት መቼም ባንዴ አይሻይልም። ነው ከጊዜ በኋላ ከብዙ ቀን በኋላ ያው ከአንድ አመት በኋላ ነው ወደ ትዳር የገባነውና ብዙ ጊዜ ያው ለተለማመድ ምናምን በጓደኞቻችን አማካኝነት ያው ወደዚህ ገብተናል። በዛ መሰረት ቆየን ኖርን። ያው እንግዲህ የኖርኩ ነው ወደፊትም ያው እንኖራለን በፍቅር ማለት ነው። እንደው እነት ለመናገር እንደዚህ ቢሆንኩ ሰዓት እንኳን አይደለም እንደሱ አይነት እንደው በፍጹም ትዳር የምኖራለው ወልድ ያለውም እንደው ፈጥራለውም አላልኩም። እንደው የሆነ ሰዓት በቃ ተስፋ ቆርጬ ከሰው በታች እንደሆንኩ ራሴን ማስበው ከሰው በታች እንደሆንኩ ነበር። ግን ያው አገኘው በአጋጣሚ ያገኘው አሁን እንኳን አይደለም እንደው እንደሱ ያለ ምንም አገኛለውም አላልኩም ነበር። እና ከጠበቅኩት በላይ ነው ያገኘሁት። ከጠበቅኩት በላይ ያው እናት የሆነ ሰው ነው ያገኘሁት። ብታይ በጣም በጣም ደስ የሚል ነገር እናት። እንግዲህ እናቴን ከተለየኋት 12 ዓመት ሆኖኛል። ያው እኔ እናቴ ናት ብዬ የማስበው ያው ይቺ ናት። አይገርምህ? የክፍለ ሀገር ልጅ ነኝ። የክፍለ ሀገር ነው ተወልጄ ያደግኩት። ምንም አይነት ከተማ ከሌለበት ገጠር ቦታ ነው ተወልጄ ያደግኩት። ከዛ ያው እንደዚህ አይነት ነገር የለም እንደዚህ የገጠር ጋብቻ የገጠር በእናት በአባት እንጂ እንደዚህ አይነት የማይታወቅም። ከዛ ከዚህ መጣው ሌላም ነገር ማቀው ነገር የለም። ምንም ያየሁት ላይፍ አንድም ነገር የለም። ጭራሽ ከሷ ውጭ ሌላም ማቀው ነገር የለም በፍጹም። ከተወሰነ አመት በኋላ ከተወሰነ ጊዜ በኋላ የተወሰነ እንትን ካልን በኋላ ከቆየም በኋላ ባህሪያችን በስልክ ከተግባባን በኋላ በዛ መሰረት ከተወሰነ ጊዜ በኋላ ቆየን። ከዛ ድጅ ጽናን እንዴ ቀና በይ እንጂ ይቅርታ አውቄ ነው ይቅርታ። እና በዛ እንግዲህ ወደ ትዳር ህይወት የገባ ነው ከብዙ ጊዜ በኋላ ነው። ከአንድ አመት ቢያንስ ከአንድ አመት በላይ ማለት ነው። በፍጹም ፍቅራችን አይቀንስም። በፍጹም ፍቅራችን አይቀንስም። እንደውም ልጆች ስንወልድ ፍቅራችን እየጨመረ እምነት እያደረብን እየተማመን በጣም ከጠበቅ ነው በላይ ልጅ ያው ሀመውለድ የበለጠ የባሰ ማስተሳሰሪያ ነው ልጅ። በዛ መሰረት ተማምነን እንጂ የምንኖረው ፍቅራችን አይቀንስም። በዚህ እኔ ደስ እረፍት ካለኝ ድሮም እሰራላታለሁ ጸጉሯን። ድሮም እኔ ጸጉሯንም እሰራላታለሁ። ሲመቸኝ ልብሷንም አጥብላታለሁ። እሷም ደግሞ ለእኔ ያው ያለ የሌላትን ታደርግልኛለች። ምንም ለእኔ የምትከለክለኝ ነገር የለም። እና ያው ያለችኝ እሷ ናት። ለኔም እሷም ያለዋት እኔ ነኝ። እንግዲህ በዚህ መሰረት በጣም ደስ የሚል ህይወት እያሳለፍን ነው። እና ሰዎች አይቀኑም በዚህ ፍቅር። ያው እንግዲህ እንትን ስለ ፍቅር የሚያውቅ ሰው ካለ ሊቀና ይችላል። ስለ ፍቅር የሚያውቅ ሰው ካለ ስለ በደንብ ይሄን ጠንቅቆ የሚያውቅ ሰው ካለ ይቀናል። ያው ስለ ፍቅር የሚያውቅ ሰው ከሆነ ደግሞ እንኳን አይደለም ሊቀና ይቀርና ሌላም ነገር ሊያስብ ይችላል። ግን ለሚያውቀው ሰው ግን ትርጉሙን ለሚያውቀው ሰው ግን እጅግ በጣም ጥሩ ነው። በፍቅር መኖርን ተሳስቦ መኖርን የመሰለ ከዚህ በላይ ያለ ደስታ ያለ አይመስለኝም። ምንም ቢኖርህ ምንም አይኖርህ ትንሽ የሚሆን ብዙ የሚሆን እንደዚህ አንድ ዳቦም በልተህ ቢሆን ከፍቅር የበለጠ ምንም አይነት እንትን የለም። እና እኔ የማምነው በግሌ በዚህ ነው። እሷ የምታምነው በዚህ ነው። እውነት የእውነት እኔ ጣፋጭ ህይወት ያሳለፍኩት ከትዳር በኋላ ነው። የሚገርም ህይወት ማሳለፍ የጀመርኩት ማለት ነው። ከዛ በፊት በደንብ እኳ ልብሴንም አላጥብም ነበር። ንጽህናዬን ራሱ አልጠብቅም ነበር። እግሬና እንዲሁ አልታጠብም ነበር። ከእግሬ ያነሰ የለም። እግሬን ራሱ አልታጠብበት ማድረግበት ቀን አለ። ለምን ውሃም ብቻዬን ተስፋ የመቁረጥ ስሜት ምን አይነት ያ ስሜት አለ። አሁን እንኳን ይህንን ላረግ ልብሴ ራሱ ዛሬ የለበስኩትን ነገር ደግሞ ይታጠብልኛል። እና ማንኛውም ሰው እንደሚኖረው ኑሮ በጣም ደስ የሚል ዜና ኑሮ ነው የምኖረው። ማንኛውም ህብረተሰብ እንደሚኖረው ማለት ነው። ግን ባላ በትዳር ውስጥ ባለው እንደዚህ አይነት ኑሮ አልኖርም። ምን ልበልህ መሰለህ፣ እሷ ሳትመጣ ምንም አልነበረኝም። ምንም አይነት እሷም በነገራችን ላይ እሷና እኔ ሳንጋባ በፊት እሷም ምንም አልነበራትም፣ እኔም ምንም አልነበረኝም። ምንም አይነት የገቢ ምንጭ አልነበረንም። እና
ያው ያን ሊስትሮ ሰራለው እኔ ያልሆነ ቦታው ልነበር ሷሳላገባ ከዛ ወዴት ዳር ሷን ሳገባ ግን ወዴት ዳር ስመጣ ያጉደልችብ ነገር የለም ይልቁን ያገኘውቱን ባግባቡ ተቀማለው ባግባቡ በስነ ስርዓት ተቀማለው እሷም ያላተን ተቀማለች ከዛ በወቅቱ ተሰራ ነበር እሷም ተመላላች ምናም ተሰራ ነበር ከዛ ወለደች መጀመሪያ ልጃችን ወለደ ከዛ ያው ከቤት መዋል ሲጀምር ማገኛትን ባግባቧ አምጥቼ ሰጣታለሁ ያው ትንሹ ብዙ ይሆናል ፍቅር ካለና በዛ መሰረት ተና ብሎ ነው እንጂ ምንም እሷ ያጎደለችብኝ ነገር የለም እንደውም ተርፋማ ነው የሆንኩት እሷን በማግባት ይመለ ነው ሳገባ እንደው ትዳር ሲይዝ ጎደሎ የሚጎልብኝ ነገር አለ ብሎ የሚያስብ ሰው ካለ ሞኝነት ነው መሳሳት ነው እንዴ በትዳር ውስጥ እንደመኖር ጸጋ የለም በፍቅር ውስጥ እንደመኖር ማለት ነው ያው በህይወቴ ውስጥ አዝኜ የማቀው ያው እግሬን እንደዚህ ያመመኝ ጊዜ ነው በህይወቴ በጣም ያዘንኩት በጣም ያዘንኩት እግሬን እንደዚህ ሆንኩ ቀን በቃ ያን ቀን ነው እግሬን እንደዚህ ሆንኩ ቀን ያዘንኩት እና ግን ቢሆንም ያው ደና ቤተሰብ አልነበረኝም ከዛ ሀገር ያው ብዙም ስለዚህ እንትን ትኩረት የማጽናናት እንትን የለም አይዞም ይለኝ በደንብ አልነበረም ክፍለ ሀገር ነበርኩ በወቅቱ እግሬን ሲያመኝ ያዘንኩት በጣም ያን ቀን ነው እና ወይ ክፍለ ሀገር አርሼ ወይ አልበላ ወይ ደሞ አዲስ አበባ ሂጂ ወይ ቀን ስራ ሰርቼ አልበላ በሚል የሆነ እንደዚህ ከተማ መጥቶ እንደዚህ መኖር እንዳለ አላቅም ነበርና ማንኛውም ሰው አካል ጉዳተኛ ስለሆነ የሆነ ሰው ይኖራል ብዬ አላስብም ነበርና ያዘንኩት በጣም ያንቀን ነው በቃ ተስፋዬ እንትን ጨለመ ብዬ በጣም ድጋጤ ተሰማኝ እግሬን እንደዚህ ሆንኩ ቀን ነው ያዘንኩት ማለት ነው ከዛ ግን እንደጠበቅኩት አይደለም ከተወሰነ ጊዜ በኋላ ፈጣሪ የፈቀደ ቀን አዲስ አበባ መጣው አዲስ አበባ ስመጣ ያው አዲስ አበባ ስመጣ እንደ ተጠበቅኩት ነገር አልሆነ ሳይሆን በጣም ጥሩ ህይወት ማንኛውም ጉዳተኛ እንደሚኖር እንደውም ከማንኛውም ህብረተሰብ በላይ መኖር ይቻላል ሀብት ኖረህ አልኖረህ አይደለም እና በዚህ መሰረት ያዘንኩበት ቀን ያልቀን ነው በዚህ መሰረት በጣም ጥሩ ህይወት እየኖርን ነው ያው ለማለት ነው የምፈልገው ብዙ ነገር ይደርስበታል ብዙ ችግር ይደርስበታል ያው መቋቋም የማይችል ሰው ነገሮችን መቆጣጠር የማይችል ሰው ከሆነ የሆነ ነገር ሊሰማው ይችላል ሊበሳጭ ይችላል እንኳን አካል ጉዳተኛ ሆኖ ጤነኛም ሰው የሆነ ነገር ይደርስበታል ያው ማለፍ ነው እንጂ የማይደርስበት ችግር የለም ምንድነው ችግር በተለይ አሁን እንግዲህ እንደዚህ የሆንኩ ቀን ወላ እናት አባቴ ሁሉ እንደሷ አይቆጥሩኝም የሆነ ይሰርጉ ነበር ሁሉ ማለት ነው ግን ያኔን ምንም ተስፋ ማላስቆርጠኝ ምንም የተሰማኝ ነገር የለም ያው ባዝንም ምንም ይሄ እንትን ነገር ያለ ነገር የለም እና ምንድነው ማንኛውም አካል ጉዳተኛ የሆነ ችግር ሲደርስበት ችግሩን ቻሌንጅ አድርጎ በስነ ስርዓት መኖር ነው ማለት ችግሮችን ተቆጣጥሮ መኖር ካልቻለ ብዙ ችግር ይደርሳል መሰረት ነው ይቅርታው ይቅርታና ያው ቤተሰብ እንደዚህ አይነት ችግር ያደርሳል ለማለፍ ፈልጌ ነው ትምህርት ያው አልተማርኩም ይሄ ዘመን አልተማርኩም ይሄ ቤት ትምህርት ነው የተማርኩት ሱስ ከቅዳሴ ድረስ ተምር ያለውና ያው ግሬን ሲያመኝ ያው አቆምኩት ሱን አቋረጥኩት ተውኩት በዛው ያው ሁሉም የሚያምረው እንትን ያው ጤነኛ ስትሆን ነውና ኖርማል ስለዚህ ቆም በዛ መሰረት አቋረጥኩት የግል ያው ይሄ እንደልኩ የለት ገቢ የሚገኝበትን ነገር ጀመርኩ ይሄ ሊስትሮ ያልኩን ነገር ከዛ በዛ መሰረት አቋረጥኩ ዘመናዊ ያልተማርኩ ማለት ዘመዶች እንድማር አይፈልጉም ነበር ወላጆቼ እንድማር አይፈልጉም ነበር በቃ ገበሬ ሆኜ እንዳገለግል ነበር የሚፈልጉት ይሄንንም ቤተክነቱንም የተመርኩት ቾልኪ ሂጂ ምናምን ነገር ጠፍቻቸው ሂጂ ራቅ ወዳላገር ትምርት ቤት ወዳደረበት ነው እንጂ እኔ እንድማር አይፈልጉም እንዳገለግል መጀመሪያ ግሬ እንትን ሳይሆን እንዳገለግል እንዳርስ ሀፍት እንድግድ ይሄን ነበር የሚፈልጉት ከቤተሰብ አንደኛው ተጽኖ እንግዲህ ይሄ ነው ማለት በጣም አካል ጉዳተኛ እንደሰው አይቆጠርም ነበር እንደሰው በቃ እንደሞተ ሰው ነበር የሚቆጠረው አካል ጉዳተኛ ያለውበት አካባቢ ማለት አግግል ዛብ እጥረት አለ አብዛኛው 90% ያልተማረ ህዝብ ነው አርሶ አደር ነው አንተ ጉዳተኛ ከሆንክ እንደሰውም አትቆጠርም እና በዛ መሰረት በቃ እንኳን አይደለም ወላ ሁሉ ትዳር ሁሉ አይዝም ማግባት ሁሉ ማናር አርሶ ሊያበላ ነው ይባል ነበር ያው አዲስ አበባ በጥቸር ወይ እንደዚህ ሆንኩ እንጂ እዛ ብሆን ይሄ ድል ይገጥመኛል ብዬም አላስብም እንደዚህ አይነት እንደዚህ ሁኜ ተዳረበ ተርቼ እንደዚህ አምሮብኝ
እነዚህ ልጆች ወልጄ ኖራለሁ በፍጹም አላልኩም እዛ ያለው ማለት ነው። እና አዲስ አበባ የሆነ ሰው ያካያችን ሰው መከረኝ ላንተ የሚሆነ አዲስ አበባ ነው። አዲስ አበባ ከተማ ጉዳተኛም ሁሉም ሰው ማህበረሰብ የሚኖርበት ሀገር ነው። ይሄ ገጠር ላንተ አይሆንም። ስለዚህ እዛ ይሻላል ብዬ መጣሁ። እነተም እንደተንዳለው እዚያው የተሻለ ህይወት እየኖርኩ ነው ማለት ነው። ያው የተሳካ ኑሮ ባይሆንም ያው ጥሩ ህይወት እየኖርኩ በፍቅር ጥሩ ህይወት እየኖርኩ ነው ማለት ነው። አዲስ አበባ እንዳሰብከው ተቀብለሃል። እዚህም አንዳንድ ፈተናዎች የሉ? የአካል ጉዳተኞች አሁን ትራንስፖርት ውስጥ ሊሆን ይችላል፣ መዝናኛ ቦታ ሊሆን ይችላል፣ ባስ ውስጥ ሊሆን ይችላል። እንዴት ነው እስቲ ያለውን እንዴት ተቀበለች አዲስ አበባ? እንደሆነ ስ አዲስ አበባ ያው እንግዲህ ጥሩ ተቀብላኛለች አልልም፣ ደግሞ ከፍታኛለችም አልልም። ያው መጠነኛ በመጠኑ ችግሮችም አሉ። በትራንስፖርት እንዳልከው ታክሲ ውስጥ አንዳንድ የተሯሩጡ የመግባት እንትን የለም። ባስ ውስጥም እንደዚሁ ባስም እየሞላ ይመጣል፣ የታክሲ ችግር አለ። ይሄ ችግሮች አሉ። እንደገና ደግሞ አንዳንድ ቦታዎች ላይ ያው ጉዳተኛ በመሆንህ የሚደርስብህ ነገር አለ። ግን ያንን ተቋቁሜ ቢሆንም ያው በጠሩ ተቀብላኛለች ብዬ አስባለሁ። እንግዲህ ያው በተለይ ታክሲዎች አይመቻችሁም የሚሉት አይመቻችሁም፣ እኛን ሲያውም እንደውም አልፈው ሄደው ሌላው ህብረተሰብ ካለበት ላይ ይቆማሉ ማለት እኛን ክራንች ዘን እንግዲህ በጉዳት ክራንች ተመርኩዘን ሲያው ማለት ነው። ግን ያው ምንም ብሎ እንደ ምንም ብለን ያው ጠብቀንም አንዳንድ ጥሩ ሰው አለ ያ ሲመጣ ጠብቀን እንሄዳለን እንጂ በትራንስፖርት ችግር የሌለበት ቦታማ የለም። ችግር አለ ማለት አይቻልም። አንተ ይሄ ታክሲ አይሆንህም የሚለኝም አለ። አሁን ለምሳሌ እኔ ለአንተ አይመችም ብሎ አልፎኝ የሚሄድ አለ። በጣም ብዙ በርካታ ነገሮች አሉ። ግን እኔ ምንም አይመስለኝም። ለምን ዞሮ ጉዳተኛ ሆነ ይሄ ነገር እንደማይደርስበት ምክንያት የለም። ቤተሰቦች እኔ እንደው እውነት ለመናገር እኔ ቤተሰብ አለኝ ብዬም አላወራም። በቃ ያው ወልደውኛል ቤተሰቦች ያው ፈጥረውኛል እንጂ ከዛ ውጭ እንደው ከቤተሰቦች ይልቅስ ሌላው ተራው ህብረተሰብ ይሻላል። ያው አንዳንዱ ቢሰድበኝም አንዳንዱ ቢንቀኝም አንዳንዱ ቢለኝም ከኔ ቤተሰቦች ተራው ህብረተሰብ ይሻላል፣ እውነቱን ለመናገር ማለት ነው። እኔ ወላጅን መውቀስ ኃጢአት ነው፣ ይህን አውቃለሁ። ግን እንደው መውለድ ብቻ ዋጋ የለውም። በቃ የኔ ቤተሰቦች ወልደውኛል፣ ይህን ውለታ ውለውልኛል፣ በቃ ፈጥረውኛል። ሌላ ከቤተሰቦች አንድም ነገር ያየሁት የለም። አንድም ነገር ይህን አድርገውልኛል የሚል ምንም ነገር እንትን የለኝም። ያው ያለመማር አሁን የተማረ ሰው የፈጠረው ልጅ በደንብ አድርጎ ያሳድጋል። ከተማ ነክ ያየ ሰው እንኳን የወለደውን የሌላም ልጅ ከሌላም ተቀብሎ ለምሳሌ ሜዳ ላይ የተጣሉ ልጆችን በደንብ ተንከባክቦ ያሳድጋል። ያ ከማወቅ ነው። ይሄ ደግሞ የክፍለ ሀገር ወደ ገጠር ሲጠር ደግሞ የግንዛቤ ጥረት አለ። አንደኛ አካል ጉዳተኛ ሆንኩ፣ በዛ መሰረት አካል ጉዳተኛ ሲሆን በቃ ምንም ይሄ የሚጠቅም በቃ ይጠቅማል ብሎ የሚያስብም የለ። በቃ ይሄ እኮ በቃ እንደ ሞተ ሰው አድርገው ነው የሚቆጥሩት። በቃ እንደ ሞተ ሰው ከሞቱት በላይ ካሉት በታይ አድርገው ነው የሚያስቡት። በዛ መሰረት ምንም ይሄ ይጠቅም በቃ ሰው እንደ ሰው አድርገው ስለማያዩኝ በዛ ወላ ሁሉ ልብስ ራሱ አይገዙልኝም ነበር ክፍለ ሀገር ማለት ነው። ልብስ ራሱ የቤተሰብ ጫና እስከዚህ ድረስ ነው። ለሌሎች ልጆች ገዝተው ለእኔ አይገዙም ነበር፣ የሚገርምህ ለጤነኞቹ ገዝተው ማለት ነው። እና አሁን ሳስበው ይገርመኛል። አሁን እንደውም ከኔ የሆነ ነገር ይፈልጋሉ። በቃ እኔ አሁን አዲስ አበባ መጥቼ እንዴት ሲሆን በቃ የሆነ ነገር እንዲረዳቸው ሆነ። እግዚአብሔር ይመስገን። ያው በድህነት ውስጥ ብኖር በድህነት አስከፊ ድህነት ውስጥ ብኖርም ያው ከእለት ከእጅ ወዳፍ በሚጎረስ ነገር እየጎረስኩ ከእጅ ወዳፍ የሆነ ነገር ነው ያው ያው እነዚህ ልጅ የፈጠሪ እያሳደግኩ ነው። ይሄ ለኔ በጣም ትልቅ ተስፋ ነው። ማለት ልጅን ወልዶ እንደማሳደግ ያለ ተስፋ ስለሌለ ማለት ነው። እኔ በጣም የተደሰትኩበት ሁለት ጊዜ ተደስቻለሁ። ሁለት ጊዜ የተደሰትኩት ምንድነው? አንደኛ የመጀመሪያ ልጅን ስወልድ ነው። ሁለተኛ ደግሞ ሁለተኛ ልጅን ስወልድ ነው። እና እነዚህ ናቸው ያስደሰቱ። ሌላ እኔ ለምሳሌ ተምሬ አልተመረቅኩም። የምደሰትበት ሌላ ነገር የለም። ያገኘሁት ሀብት የለኝም። በእርግጥ ከሀብት ከልጅ በላይ ባይሆንም ማለት ነው። እና እነኚህን ሁለቱ ልጆችን ያገኘው ጊዜ ተደስቻለሁ። ባለቤትን ደግሞ እንደዚህ ጋብቻ ምንትን ያለ ጊዜ ደግሞ ይህም ተደስቻለሁ። የተጋባን ጊዜ አንድ ላይ ሆነን ወደዚህ የትዳር ዓለም ውስጥ የገባን ጊዜም እሱም አንደኛው ደስታዬ ነው። እና የተደሰትኩት በእነዚህ ሶስት ቀናቶች ነው በራሴ የምገልጸው ማለት ነው። ከዛ ውጭ ምንም ሌላ ደስታ የለኝም። ሀዘንም ያው አካል ጉዳተኛ ሆኜ አዝኛለሁ። ያው መጠነኛ ሰው ሆኜ እኖራለሁ እንጂ ሌላ
ችግር የለውም። ያ ችግር የለብኝም እግዚአብሔር ይመስገን። ያም አልፎ እንግዲህ ያው አካል ጉዳተኛ ረስቸው ያው ምንም ጉዳተኛ ነኝ ብዬም አላስብም። አሁን ችግሮች አሉብኝ። ችግሮች የሉብኝ ሆኖ አይደለም። አሁን ጉዳተኛ በመሆን የችግር ሳይደርስብኝ ቀርቶ አይደለም። ግን እነዛን እየቻልኩ እየተቋቋምኩ ያው እየኖርኩ ነው። አብረን እንድንኖር ያው በተለይ ጓደኞች አሏት። ጓደኞቿ እኔ ጋር አብራ እንድኖር አትፈልግም ነበር። ጓደኞቿ የሆነ እንዴት አካል ጉዳተኛ ታገቢያለሽ በሚል ብዙ ጓደኞች ተጽዕኖ አላት። ከኔ ጋር አብራ እንድትሄድም አይፈልጉም ነበር። ያንን ተቋቁማ እኔስ ነገ ምን እንደሆንኩ ምን እንደምሆን አውቃለሁ፣ እኔም ሰው ነኝ በሚል በዛ እንግዲህ ይሄ አንድ መስዋዕትነት ነው። መስዋዕትነት ማለት ከጓደኛ ተገድሎ የራስን የግል እንትን ማለት ይሄ አንድ መስዋዕትነት ነው። ይሄ መስዋዕትነት ከፍላልኛለች እና በዚህ ሳላደንቃት አላልፍም። ይሄው እስካሁን ድረስም አለ መስዋዕትነት የተከፈለበት ነገር ፍሬያማ ሆኖ ይኸው አሁን እንግዲህ በዚህ እየኖረ ነው። ከቤተሰብ ጫና አለ። ለምሳሌ አሁን የእሷ ቤተሰቦች አትደዋወሉም፣ ጭራሽ ዘግተዋታል። አንዷ እህት ወደ ሀረር ነው ያለችው። አሁን ያችም አደጉልም ከኔ ጋር አንድ ላይ እንድንኖር ማንም የሚፈልግ የለም ማለት በቃ ላልጠፋ ሰው እንዴት ሌላ እንትን ትላለች፣ እንዴት ላልጠፋ ሰው በሚል በጣም እጅግ ፈተና ትልቅ ችግር ነበረ እና ያው ያንን ተቋቁማ ነው እንጂ ችግርማ ተጽዕኖማ አለ። ለእኔ መስዋዕትነት እስከዚህ ድረስ ነው እንግዲህ ባለቤት የከፈለችው። ላይ አሁን የእሷ እናቷ ራሱ አንድ ቀን መታታቅም እኔና እሷ ሳንጋባ አዲስ አበባ እየመጣ ይታያት ነበር። ሰው ቤት እየሰራ እየመጣ እያየቻት የሆነ ነገር ይደዋውሉ ነበር። እሷና እኔ ከተጋባን አንድ ቀን መታታቅም እሷ ደውለው ሰው አጣሽ ወይ ይሄን ያክል ነው ወይስ ክፍለ ሀገር ይዘሽ ሁለት ልጅ ነው ወይስ ለማን ልታስተዋውቂው ነው? አሁን እሱን ወይነት ይሄ ሁሉ ሰው ጠፍቶ ነው ወይ አሁን እንጂ እሱን ያገባሽው ስንት ቤተሰብ ስንት ሰው እያለ ስንት ሰው እየጠየቀን ክፍለ ሀገር ይስን እንዴት አንቺ ለሱ ምን ያን ያክል ምን ነክቶሽ ነው ወይስ ሌላ ነው ብዙ ነገር ብለዋታል። እንግዲህ ያን ሁሉ ተቋቁማ ነው ምን አገባችሁ እኔ ራሴ የፈለኩትን ነው እኔ ራሴ የፈለኩትን እያለሁ ፍላጎቴ አንድ ሰው 18 አመት ከ10 ምናምን አመት ከሆነ በኋላ እናንተ ልታዙኝ አትችሉም። እናንተ ራሴ ነው የፈለኩትን ማገባ እንጂ እና በእናንተ በማባዛችሁ አይደለም በሚል በዚህ እሷ ቤተሰብ ይህን ሁሉ ጫና ተቋቁማ ይህን ሁሉ ደርሶባት ይህም ሁኖ ከሆነ በኋላ ደግሞ እስከ መዝጋት ድረስ እስከ ማኩረፍ ድረስ ደርሰው ያን ሁሉ ተቋቁመን ይኸው እስካሁን አለን። እኔ የሚገርም ነገር እኔ ያው ስለ እሷ ስለመናገር ቃላት ሁሉ ያጥረኛል ለሁሉ ማለት ነው። ምክንያቱም እንግዲህ እሷ ለእኔ ማለት እናቴም አባቴም እዛም በዘለለ ደግሞ ከዛ በዘለለ ህይወቴ ልበል በቃ ህይወቴ ናት። አንድ ሰው ያለ እስትንፋሴ አይንቀሳቀስም። ያው እስትንፋሴ ህይወቴ ማለት ነች እና ምንም ለእሷ የምገልጽበት አንደበትም የለኝም፣ መጠንም ወደርም የለኝም እና ማለት እና ህይወቴ ናት ለእሷ ነው ልለፈልጌ ነው። በጣም መወዳት ማከብራት በጣም ለእሷ ያለኝ ክብር በጣም የተለየ ቦታ ያለኝ ነው። እሷም ለእኔ እንደምታደርግልኝ ሁሉ ማለት ነው። እሷ ለእኔ በጣም እጅግ የሆነ ከምልህ በላይ ነው። ከምነግር ከቃላት በላይ ምን ብዬ ለውራ እጅግ በጣም የተለየ ከባድ ዋጋ ከፍላለች ብል ምንም አጋነን አይሆንብኝም። እና ሰው እንግዲህ እኔ ማንኛውም ሰው ከዚህ በላይ የዚህን ሩብ ያደረግልኝ የለም። ከተፈጠርኩ እናቴ ከፈጠረች ጀምሮ ህይወቴም ኑሮዬም የተመሰረተው በዚህ ነው። የመጨረሻ በለው ለአንድና ለመጨረሻ ጊዜ እና እጅግ ያለ ቦታ በጣም ሰፋ ያለ በዛ ያለ ነው። የእሷ ነገር ለመናገርም ይከብደኛል፣ ለመናገር ማለት ነው። ስለ እሷ ምልህ ነገር እጅግ በጣም የሆነ ከባድ የሆነ ነገር ነው እና በጣም እኔ ምንም ነገር እኔ ለመናገርም ቃላት ያጥረኛል። ስለ እሷ እጅግ በጣም አንድ ሰው በህይወት ለመኖር የሆነ ነገር እንደሚያስፈልገው ሁሉ እንደዛ ናት እሷ ላይ ማለት ነው። ወደፊት ያው እንግዲህ ፈጣሪ የሆነ ነገር ቢሰጠን ያው እንግዲህ የሰው ልጅ መኖሪያ ቤት በጣም እጅግ ወሳኝ ነገር በአሁኑ ሰዓት ፈጣሪ የሆነ ነገር ቤት ቢሰጠን ያው ባለን ፍቅር መኖር ነው። አለበለዚያም ደግሞ ያው ተከራይተንም ቢሆን አቅማችን እስከ ፈቀደ ድረስ ያው እስከ ሞት ድረስ አብረን መኖር ነው አላማችን። ሌላ ምንም አላማ ህልምም የለንም። እና እስከዚህ ልክ ነው እንጂ ከዚህ የዘለለ
ችግርም ምንም አይፈተና ያለያየንም እሷና የሚያለያየን ነገር የለም። ችግሮች ቢደራረቡ ምንም ቢደራረቡ ማለት ነው እስከ መጨረሻው አብረን አብረን በችግርም በደስታም አብረን እስከ መጨረሻው መቀጠል ነው ማለት ነው። ሄድ ያለ አወር ተሻግሪ ያቺን ጉብል ሸሽጋ አያታ አለው ዲሪ በሹሩባዋ ዛጉል ያሰረችው ማሽላ ጠባቂ አራር ላይ ያለችው ድሬ። እና እንዴት ነው ግብዣው? አሪፍ ነው? አሪፍ ነው። ተመችቶሻል? ቆንጆ ነው። አሁን ያው አንቺ እንድመችሽ ነው የምፈልገው። አንቺ እንድከፋሽ አልፈልግም። እሺ፣ ቆንጆ ነው። ሁልጊዜ ዝፋ እንደዚህ ምን ተሰማሽ? አሪፍ ነው። በጣም ደስ ይላል። ደስ የሚል ነው የተሰማ። በቃ እሺ። እኔ እና አንቺን ያው እድሜ ልክ ያኖረን እግዚአብሔር በፍቅር በሰላም በአንድነት። አንቺ ደስ ካለሽ እኔ ደስ እንዳለኝ ነው የሚቆጠረው ማለት ነው። ደስ ይለኛል። እኔ ምዴ በጣም ደስ ይለኛል። ስሜ ሲሳይነሽ አድኛው እባላለሁ። የመጣሁት ከወሎ ነው። የመጣሁት የአስር አመት ልጁኜ ነው። ገባሁት ሞገስ አበባው ይባላል። ስለዚህ ከሱ ጋር ትዳር መስርተን ሁለት ልጆች ወልደን እንኖራለን። በቃ ባለቤቴ ያው ትንሽ አካል ጉዳተኛ ነው፣ ግን ቢሆንም እኔ በቃ ተቀብዬ ከሱ ጋር በፍቅር እንኖራለን። አብረን ተስማምተን ተፋቅረን እንኖራለን። ሁለት ልጆች ወልደን አብረን ነው የምንኖረው። ስለዚህ በጣም በቃ ፍቅር ኑሮን ነው የምንኖረው። የሰው ቤት ሰራ ነበርና አንድ ጓደኛ ነበርን እና ጓደኛችን እኔንም እሱንም ያቀናል። ስለዚህ ከእሱ ጋር አብራችሁ ብትኖሩ እሱም ትዳር የለውም ምናምን ሲሉኝ፣ እሺ በቃ ከሰው ቤት ከምሰራ ትዳር ይዤ ብኖር ይሻለኛል ብዬ ከእሱ ጋር ትዳር መስርቼ እኖራለሁ። ስለዚህ በቃ አሁን እህቴም አለች። አንድ እህቴ ሀረር ነው የምኖረው፣ ግን ያው በቃ አታናገረኝም። እናቴም ስልክ ምናምን ተደውልልኝ ነበር፣ አደውልልኝም አጠይቀኝም። በቃ ከሱ ጋር ትዳሬ ይበልጣል ብዬ ትዳሬን አብሬ ይኖራል። ተስማምተን ተፋቅረን እንኖራለን። አካል አያኮራም፣ ግን ያንንም ተቀብዬ ግን ያው ማለት ተሎ ሻል አልኩኝ፣ ግን አካል አያኮራም ብዬ እንትን አልኩኝና አገባሁት። ጓደኞቼ ደግሞ እንዴት ይህንን ታገቢያለሽ አካል ጉዳተኛ ምናምን ሲሉ አያገባችሁም ምናምን ብዬ እሱን አግብቼ ይኸው እንደምታይ ጠጉሬን እየፈታልኝ ነው። በፍቅር እንኖራለን ተስማምተን በቃ እሱም እኔም ተሳስበን ነው አብረን የምንኖረው በፍቅር ላይ ማለት ነው። እንግዲህ እኔ እና እሱ 7 አመት ሆነና አብረን መኖር ከጀመር ያው በቃ እሺ ብያለሁ። ግን ያው ቶሎ እንትን አላልንም እንጂ እሺ ብያለሁ። በቃ ግን አልኩ በኋላ በቃ ካሰብኩ በኋላ ተገናኙ። ስለዚህ ተገናኝተን ይኸው ሁለት ልጆች ወልደን እንኖራለን። እሺ በቃ ያው ሴት ነኝና እሺ ላስብበት ምናምን ብዬ ከዛ ካሰብኩበት በኋላ በቃ ተገናኘን፣ አብረን እንኖራለን። ነው እዳሬ ነው የሚበልጥብኝ። እኔም በቃ ያው እምልህ አካል አያጎራም ሰው፣ መኪና አደጋ ሊደርስብ ይችላል፣ ምን ሊችልልብ ይችላል። ስለዚህ ያንን አገናዝቤ ስለዚህ አብረን እንኖራለን። አሁን እሱ በጣም ጥሩ ሰው ነው። በቃ ልብሴን ያጥባል፣ ጠጉሬን ይፈታል፣ የልጆቹን ልብስ ያጥባል። ስለዚህ እንደዛ ሆነን በፍቅር እንኖራለን። አዎ ያው ማለት ትራንስፖርት ላይ ብዙ ችግር አለ፣ ግን ያንን ሁሉ አልፈን በቃ ያው ያንን ሁሉ እንተውና በቃ ያው ተጋፍተህ አካል ያለው ተጋፍቶ ይኖራል አጋፋ ስለማይችል፣ ስለዚህ ከሱ ጋር በሬ ጠብቄ ጥሩ ሰው ጥሩ ባለ ታክሲ እስከሚመጣልን ጠብቀን አብረን ተሳፍረን እንሄዳለን። ያው ያመነጫጭቃሉ በቃ ታክሲ ላይ አሁን ሰልፍ ይዞ ከሆነ እንዴት እኛ ከፊት እኛ ከኋላ ሰልፍ ይዘን እንዴት እናንተ ከፊት ትገባላችሁ ምናምን ብለው ሰውን ያመነጫጭቃሉ። ግን ያን ሁሉ በቃ ማለፍ ነው አልፈን። ስለዚህ አልፈን አንድ ክፉ ቢሆን አንዱ ደግሞ ጥሩ ሊሆን ይችላል። ስለዚህ አንዱ ደግሞ ኑ በቃ ግቡ ምናምን ሊሉን ይችላሉ። ስለዚህ ጥሩ ሰው ገጥሞን ያውቃል፣ ክፉ ሰውም ገጥሞን ያውቃል። ግን ያን ሁሉ አልፈን እዚህ ደርሰናል። ከትዳር በፊት ያው ከሰው ቤት ነው የምሰራው። ስለዚህ ከሰው ቤት ሰራለሁ። ከዛ ከሰው ቤት ስወጣ ደግሞ ጓደኞች አሉ፣ ጓደኞች ጋር ሄዳለሁ። ስለዚህ እንደዛ ሲሆን ከእሱ ጋር ተገናኘን። ስለዚህ ከሰው ቤት እስኪ ትዳር ይሻለኝ ይሆኑ ብዬ ትዳሬን መስርቼ እኖራለሁ። አሁን በቃ እግዚአብሔር ይመስገን ከትዳር የበለጠ ምንም ነገር የለምና አብረን ተሳስበን እኖራለን። ማለት ሰው ቤት መስራት በጣም ከባድ ነው። ሊያስከፉኛል፣
ብዙዎቹ ደግሞ እዚህን ቀምተውኛል። ግን በቃ ያንን ሁሉ አልፌ ይኸው እግዚአብሔር ይመስገን ከዚህ ደርሻለሁ። ስለዚህ በዛ በዛ ምን አለ እንደው በሞት ሁሉ ብዬ እግዚአብሔርን ለምኜዋለሁ። ግን አሁን ደግሞ ይህንን ሳገኝ የአምላኬ ሆይ ለካ እንደዚህ መኖር አለ ጌታዬ፣ ያንን ሁሉ ይቅር በለኝ ብዬ እግዚአብሔርን እማጠናለሁ። ከሰው ገብቼ ስሰራ በቃ እኔ ብዙ ነገር አሳልፍ ያለው ቀን ስራ ሰርቻለሁ። በቃ በብሎኬት ማምራት ያሰርቻለሁ፣ ሰው ቤት ሰርቻለሁ። በቃ ያልሰራውን ነገር የለም። ስለዚህ ግን እግዚአብሔር ይመስገን ከዛ ሁሉ ወጥቼ ግን አሁን እኖራለሁ። በቃ የተደሰትኩበት ልጆቼን ከወለድኩ አሁን ለምሳሌ የመጀመሪያ ልጄን ከዛ ሁለተኛው እንግዲህ ከልጅ በላይ ደስታ የለም። ስለዚህ ልጆቼን ከወለድኩ ነው የተደሰትኩት። ባለቤቴን በጣም ነው የምወደው፣ በጣም ነው የማፈቅረው። ባለቤቴን በጣም እወዳለሁ፣ በጣም አፈቅረዋለሁ። በቃ እንደዛ ሆነ እንኖራለን። በጣም ነው የምወደው፣ በጣም ነው የማፈቅረው። በቃ ውድ ባለቤቴ ነው። ስለዚህ ፈጣሪ እድሜና ጤና ይስጠን። እግዚአብሔር እንግዲህ አንቺን የሚያኖርልኝ ክርስቶስ እንግዲህ ልጆቻችን እስከ መጨረሻ ድረስ አሳድገን ለቁም ነገር ለማብቃት ፈጣሪ ያግዘን። እኔንም አንቺንም እድሜና ጤና ሰጥቶ ከነ ልጆቻችን እግዚአብሔር ያቆየን። እንግዲህ ያው በጣም የተለየ ፍቅር ነው ያለኝ። ፈጣሪ ይጠብቅሽ፣ ፈጣሪ ይጠብቅሽ። ስሜን ወገሳ አበባው እባላለሁ። እኔን መርዳት የምትፈልጉ ካላችሁ፣ ማገዝ የምትፈልጉ ካላችሁ 0904 26 0387 በዚህ ብትደውሉ ታገኙኛላችሁ። እንግዲህ እናንተም ከዚህ ድረስ ጊዜያችሁን መስዋዕት አድርጋችሁ መታችሁ እዚህ ድረስ ይህንን እንትን ስላላችሁ ስላገዛችሁን ከልብ ምስጋናችን በጣም ከፍ ያለ ነው። እናመሰግናችኋለን። ከቆንጆ መሃል ጸዳነሽ ላይኔ